እንደምን ዋላችኋል። ከኢትዮጵያ ቴሌቪዥን እነሆ ኢቲቪ 4 ማዕዘን ጀምሯል። 6 ሰዓት ላይ እኩለ ቀን የሚጀምረው ኢቲቪ 4 ማዕዘን ዜናችንን እንጀምረው ደግሞ እንደተለመደው አርዕስተ ዜናውን በማስቀደም ነው። ግልጽነት የሰፈነበት አሰራርን በመዘርጋትና ተጠያቂነትን በማስፈን ሌብነትን ለመከላከል የመንግስትና የህዝብ የሰመረ ቅንጅት እንደሚያስፈልግ ኢቲቪ ያነጋገራቸው የተለያዩ ከተሞች ነዋሪዎች ገለጹ። መገናኛ ብዙሃንም ብልሹ አሰራሮችን በመፈተሽ የበኩላቸው ሚና ሊወጡ እንደሚገባ አስተያየት ሰጪዎቹ ጠቁመዋል። የአሜሪካና የኢትዮጵያ ህዝብ ለህዝብ ግንኙነት ማጠናከር አሜሪካውያን ቱሪስቶች ኢትዮጵያን ለመጎብኘት ለቱሪዝሙ ዘርፍ አስተዋጽኦ እንዲያበረክቱ ጉልህ ድርሻ እንደሚኖረው ተጠቆመም። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በሚዲያ ዘርፍ እስከ ደረጃ 4 ድረስ ስልጠና መስጠት የሚያስችለውን እውቅና አገኘም። ከውጭ የዜና ምንጭ፣ ሩሲያ በምስራቃዊ ዩክሬን ወታደሮቿን ማስገባት መጀመሯን ተከትሎ ምዕራባውያን በሞስኮ ላይ ማዕቀብ እየጣሉ ናቸው። መርጣችሁን ከኛ ጋር ስለምትሆኑ እናመሰግናለን። ተመስገን በየነ ነኝ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በዛሬው ዕለት ስብሰባውን ጀመረ። ስራ አስፈጻሚ ኮሚቴው ዛሬ በጀመረው ስብሰባው በወሳኝ ሀገራዊ አጀንዳዎችና የብልጽግና ፓርቲ ስራዎች ላይ ተወያይቶ በቀጣይ ስለሚከናወኑ ተግባራት አቅጣጫ ያስቀምጣል ተብሎ እንደሚጠበቅ ነው ከብልጽግና ፓርቲ ዋና ጽህፈት ቤት የወጣው መረጃ የሚያመለክተው። አቲቲዩድ ላይ የምንሰራው ስራ፣ ህግ ላይ የምንሰራው ስራ እንደተጠበቀ ሆኖ የምርመራ ጋዜጠኝነት በስፋት ይጀመራል። ኢቲቪ፣ ፋና እያንዳንዱን መስሪያ ቤት እያንዳንዱን ኮንትራት እየበረበሩ ማውጣት ይጀምራሉ። ይሄን ማስቆም የሚሞክር ማንኛውም ባለስልጣን ጊዜ አልፎበታል፣ አይቻልም። አሁን ስራችሁን ግልጥ አድርጋችሁ መስራት ነው። የሚታይ ነገር ሚዲያ መጥቶ ሲጎረጉር ማንም ማስቆም አይችልም። ይጀምራል በቅርቡ። ህዝቡ እያንዳንዱን ሰው እንዲለይ፣ በጅምላ ሌቦች መባል የለብንም። ሌቦቹ ሌባ ይባሉ፣ የሚሰራ ሰው ደግሞ ሰርቷል፣ በዛ ደረጃ መከበር አለበት። ይሄን በሚዲያ እንጀምራለን። ሁለተኛ አሸባሪው ሸኔ በኦሮሚያ ክልል ውስጥ የሚያደርሰውን ጥፋት ለመግታት ከክልሉ ህዝብ ጋር ተወያይቶ ችግሩን መፍታት እንደሚገባ ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ ላይ አንስተዋል። በሀገሪቱ የተለያዩ አካባቢዎች አሸባሪዎች ለእኩይ ተግባራቸው የሚውል ድጋፍ ከጸረ ኢትዮጵያ አካላት ቢደረግላቸውም ኢትዮጵያን ማሸነፍ ፈጽሞ እንደማይቻልም ነው ጠቅላይ ሚኒስትር አብይ ያረጋገጡት። አቤል ሙሉጌታ። ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ሶስተኛ አስቸኳይ ስብሰባ ወቅት በሰጡት ማብራሪያ የሸኔ ሽብር ቡድን እያደረሰ ያለውን ጥፋት በሚመለከት መንግስት ከወታደራዊ እርምጃ በተጨማሪ ከህብረተሰቡ ጋር ውይይቶችን ለማድረግ ችግሩንም በዘላቂነት ለመፍታት ይሰራልም ብለዋል። ጨለማ እንደሚሰርቅ ሌባ ሰው የለም አለ እያለ ነው ሰው ቤት የሚዘርፈው እንጂ በፊት ለፊት የሚዋጋ ኃይል እኮ አይደለም። አሁን ቤጊ ግዳሚ ምናምን አካባቢ ነው ተብሏል። ቤጊ ግዳሚ እኮ አሉ ሪፐብሊካን አሁን ምሽለኮለክ ኃይል ነው። ከኦሮሞ ህዝብ ጋር በደንብ ተነጋግሮ ከጸጥታ ኃይሎች ጋር ተነጋግሮ የፖለቲካ ስራውንና ወታደራዊ ስራውን አስታርቆ መሄድ ይጠይቃል። በወታደራዊ ስራ ብቻ የሚሰራ ነገር አይደለም። ለምንድን ነው ህዝቡ የተሸከመው የሚለውንም ማየት ያስፈልጋል። ችግሮች ካሉብንም ማረም ያስፈልጋል። ዝም ብሎ ሸኔ ምናምን ብቻ ሳይሆን ለምንድን ነው የሆነ ወረዳ የቀለበው የደበቀው፣ ምን ችግር ስላለ ነው፣ ምን ስላጣ ነው ብለን ህዝቡን ማዳምጠን ማረም ያለብን ነገር ካለ ማረም ይኖርብናል። ህዝብና የጸጥታ ተቋማት ከተባበሩ ግን በተመሳሳይ አሸባሪ የህወሓት ቡድን በፈጠረው ጦርነት ምክንያት በትግራይ ህዝብ ላይ የተለያዩ ጉዳቶች እየደረሰ መሆኑን መገንዘብ ይገባል ያሉት ጠቅላይ ሚኒስትሩ ለትግራይ ህዝብ መብትም መቆም እንደሚገባም ተናግረዋል። እዚህ ያለው የተከበረው ምክር ቤት በአፋር በአማራ እንደተነሳ ሁሉ ስለ ትግራይ ህዝብም እንዲያነሳ ይጠበቃል። የትግራይ ህዝብ መብራት የለውም። የትግራይ ህዝብ ምግብ የተቸገረ ነው።
የትግራይ ህዝብ መድኃኒት የለውም። ትግራይ ደግሞ እንዲገነጠል አንፈልግም። አሁን ይገንጠሉ ወይ ቢባል 100% አይቻልም ትላላችሁ። እንዲገነጠሉ ማንፈልግ ከሆነ እንዳይጎዱም ስለ ህዝቡ ነው ቲፒኤልኤፍ። ስለ ህዝቡ ልክ እንደሌላው ህዝብ ስለሚገባው መብት ማሰብ አለብን። ያን ማድረግ ከቻልን አብረን የምንኖረው እንጂ በጥቅም ጉዳይ አንፈልግህም ብለን በሌላው ጉዳይ ብንልም አብሮ መቆም አይችልም። በቲፒኤልኤፍ ምክንያት ግን የኢትዮጵያ ህልውና እንዳይናጋ እኛ ዋይዝ መሆን አለብን፣ ማግነነመስ መሆን አለብን፣ እንደ አባቶቻችን መሆን አለብን። በተለያዩ የኢትዮጵያ ክፍሎች የሚገኙ የጥፋት ኃይሎች ለሽብር ተግባራቸው የተለያዩ ደጋፊዎችና አጋዥ ኃይሎች እንዳላቸውም ገልጸዋል። ነገር ግን የትኛውም ኃይል ኢትዮጵያን ማሸነፍ እንደማይችል ጠቅላይ ሚኒስትር አብይ አህመድ ለምክር ቤቱ አጽንኦት ሰጥተውም ተናግረዋል። አሁን ለምን በረታ፣ አሁን ለምን ጉልበት ኖሮ ምናምን የሚባል ጥያቄም አሁን ባይነሳም አለ። አሁን ብዙ ደጋፊ ስላለ ነው። አሁን ብዙ አሰልጣኝ አለ፣ ብዙ አስታጣቂ አለ፣ ብዙ ገንዘብ ሰጪ አለ። በዚያ ምክንያት ሙከራዎች አሉ። ሸኔም ቲፒኤልኤፍም ቤኒሻንጉልም ሌላውም ኃይል ግን በፍጹም ኢትዮጵያን አያሸንፍም። ይሄ ከንቱ ፍላጎት፣ ከንቱ ድካም። ሰው ሊገል ይችላል፣ አያሸንፍም። መግደሉን እንዲያቆም በተባበረ ክንድ መስራት ይኖርብናል። መካሰስ ሳይሆን ተባብሮ እንደዚህ አይነት እኩይ ተግባር እንዳይፈጸም ማስቆም ያስፈልጋል። ለዚህ ደግሞ በጋራ ብንሰራ መልካም ይመስለኛል። የኢትዮጵያ ሉዓላዊነትና አንድነት አሁንም ወደፊትም የሚቀጥል እንደሆነም ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በውጊያ ታሸንፍና ዝም ካልከው ተመልሶ ይበላሃል። በውጊያ ያሸንፍከውም በሰላም መድገም አለብህ፣ ሰስቴን ለማድረግ ድሉን። ሶስተኛውና እኛ የምንመርጠው በቂ ድል ነው። ፍጹም ድል የለም። በቂ ድል ማለት ሀገርን ሲኦልም ገብቼ አፈርሳለሁ ሲል ሞተህም ቢሆን ሀገርን መታደግ በቂ ድል ነው። ኢትዮጵያ አትፈርስም ብለን ከዚህ ቀደም ያልነውን መልሰን እናጸናለን። ኢትዮጵያ አትፈርስም። ማንም ቢያስብ ኢትዮጵያ አትፈርስም። በእንደዚህ አይነት ቢገር ኮዝ መስዋዕትነት ተከፍሎ ሀገር መጽናት አለበት። ትክክል ነው። ከዛ ባለፈ ግን የራስን ወገን የራስን ወንድም በምትገልበት አፋርን ትግራይ ገሎ ትግራይን አፋር ገሎ አልቲሜት የሚባል ድል ሊመጣ አይችልም። የሸኔም ቡድን ጥፋት ለመከላከል የፌዴራልና የኦሮሚያ ክልል መንግስት ጸጥታ ኃይሎች ከፍተኛ መስዋዕትነት መክፈላቸውም ተመላክቷል። በትናንትናው ዕለት ጠቅላይ ሚኒስትር አብይ አህመድ በተወካዮች ምክር ቤት አባላት ከተጠየቁት ጥያቄ መካከል አንዱ የአሸባሪው ሸኔ በህዝብ ላይ ያደረሰ ያለው ጉዳት በተመለከተ ነበር። ጠቅላይ ሚኒስትር አብይ ሲመልሱም ሸኔ ዓላማ የሌለው ድርጅት በመሆኑ በህብረተሰቡና በጸጥታ አካላት ሊወገድ እንደሚገባ መናገራቸውን ተከትሎ የኢሉ አባቦር ዞን ነዋሪዎች የሚደገፍ ሀሳብ ብለውታል። በሰጡት አስተያየት ያነጋገራቸው መለስ አምዴ ነው። እነሆ አስተያየታቸው። ክቡር ዶክተር አብይ አህመድ ትላንት በአገሪቱ ፓርላማ ላይ ቀርቦ ሸኔ መሰረታዊ አቋም የሌለና የኢትዮጵያና የኦሮሞ ህዝብ ጠላት እንደሆነ ገልጸዋል። ሸኔ ማለት የአገር ውስጥና የውጭን ተልእኮ ተቀብሎ የኢትዮጵያን ህዝብን አንድነትን ለመናድ የሀገራችን ልማትና ሰላም እንዳይረጋጋ በማድረግ የኦሮሞን ህዝብ በተለይ በምዕራቡ ዓለም በኦሮሚያ በወለጋ በምስራቅና በሰሜን ሸዋ ላይ እየተንቀሳቀሰ ኢትዮጵያንና የኦሮሞን ህዝብ እያሳፈረ ከባህልና ከኢትዮጵያዊነት ያፈነገጠ ድርጊትን እያደረገ ያለ አሸባሪና ሊወገዝና ሊወገድ የሚገባ አሸባሪ ድርጅት ስለሆነ እኛ እንደ ኢሉ አባቦር ዞንም ሆነ እንደ ጸጥታ አካል ይሄንን አሸባሪ ድርጅት ታግለን ከኢትዮጵያና ከኦሮሚያ ምድር ማጥፋት አለብን የሚል የእርሳቸውን ንግግር መሰረት በማድረግ ይህንን አሸባሪ ከአካባቢያችን ማውጣት አለብን። ትክክል ነው፣ ወቅታዊም ነው፣ አስፈላጊ ነው። ብዙ ጊዜ ተጠብቋል። መንግስት ለምንድን ነው አቋሙን የማይገልጽ ብሎ የህዝብ ተወካዮች ምክር ቤት ብዙ ጊዜ ይጠይቃል። አሁን የመጨረሻ እርምጃ ነው የወሰዱ። እምቢ ካሉ ከህዝብ ጋር ተባብረን አስፈላጊ እርምጃ እንወስዳለን አሉ። ይሄ የህዝቡ አስተያየት ነው። ሸኔ ዓላማ ቢኖረው 50 ዓመት ሙሉ በጫካ አይቀመጥም ነበረ። ዓላማ ቢስ መሆኑን ከትግል ቆይታው ራሱ መረዳት ይቻላል። ተጨማሪም መንግስት እንደ መንግስት እቺን የሀገሪቷን እድገትና ብልጽግና የማይፈልጉ አካላቶች ያው በሀገሪቷ ላይ ጦርነት ከፍተው እንዳሉ ሁላችንም እያየን ነው፣ እየሰማን ነው። ይህን ደግሞ ሸኔም ደግሞ ከእንደዚህ ዓላማ ቢሶች ጎን በመቆም የሀገሪቱን ሰላም ብልጽግና እድገቷን እየተፈታተነ ይገኛል። ይህንን እየተፈታተነ ያለውን ድርጊት
ለአንድና ለመጨረሻ ጊዜ ለማስቆም ሁላችንም ዝግጁ ነን። ሀገሪቱን ህዝብን የሚወክል አመለካከት ነው የሚፈለገው። በየትኛውም መንገድ ሀገሪቱን የማይወክል ህዝብን የማይወክል አመለካከት ተቀባይነት የለውም። አሁን የተባለው ለልማት ለደህንነት ለህዝባችን ስጋት ስለሆነ እሳቸው ያስቀመጡት አቅጣጫ ተገቢ ነው ብዬ ነው የምገምተው። ጠቅላይ ሚኒስትር አብይ አህመድ በትናንትናው የህዝብ ተወካዮች ምክር ቤት ማብራሪያቸው ባለፉት 6 ወራት 1 ቢሊዮን ዶላር የሚገመት ሀብት በሀገር ውስጥ ምርት መተካት መቻሉን አብራርተዋል። ሀገራዊ ኢኮኖሚው በተፈለገው መጠን እንዳንሰራራ አንቀው ከያዙት ማነቆች አንዱ የንግድ ሚዛኑን መዛባት መሆኑን በመንግስት በኩል ተገልጿል። የንግድ ሚዛን ለማስተካከል ደግሞ ከውጭ የሚገቡ ምርቶችን በአይነትና መጠን ማብዛት እንደሚገባ የምጣኔ ሀብት ባለሙያዎች ይመክራሉ። በተለይ በዚህ ረገድ አምራች ኢንዱስትሪ ዘርፉ ትልቁን ድርሻ በመውሰድ ኢኮኖሚያዊ አስተዋጽኦውን ማስፋት ይገባል። ታዲያ ብዙውን ጊዜ የአምራች ኢንዱስትሪ ዘርፍ በኃይል እጥረት ተግዳሮት መሆኑን በዘርፉ የተሰማሩ አካላት ይገልጻሉ። በቅርቡ ታላቁ የኢትዮጵያ ህዳሴ ግድብ የሙከራ ሂደቱን አጠናቆ ኃይል መስጠት ጀምሯል። በግድቡ እየተገቡ ካሉ 13 ተርባይኖች ውስጥ እንግዲህ አንዱን ወደ ኃይል ማመንጨት ስራው ገብቷል። በዚህም ሀገራዊ ኤሌክትሪክ አቅርቦት ላይ 375 ሜጋዋት ኃይል ተጨማሪ ኃይል ማሳደግ ተችሏል ማለት ነው። ይህ የሚመነጨው የኤሌክትሪክ ኃይል ደግሞ ብቻውን ከጊቤ 3 እና ጣና በለስ ኃይል ማመንጫዎች ቀጥሎ ሶስተኛውም ከፍተኛ የሚመነጭ ኤሌክትሪክ ኃይል ያደርገዋል። በተጨማሪነትም ሁለት ተርባይኖች በቅርቡ ኃይል ለመስጠት የሚያስችላቸው ስራም እየተጠናቀ እንደሆነ ተገልጿል። ግድቡ አሁን ላይ በሁሉም ስራዎች ፈጣን እድገት እያሳየ በመሆኑ በሚቀጥሉት ዓመታት ሙሉ በሙሉ ይጠናቀቃል ተብሎም ነው የሚጠበቀው። ይህንኑ የታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመርን ከኢኮኖሚው ጋር በማያያዝ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የምጣኔ ሀብት ባለሙያ ናቸው። አቶ አወቀ ስንሻው ይባላሉ። አቶ አወቀ እንኳን ደህና መጡ። እንኳን ደህና ቆያችሁ። እንግዲህ ዜናውም ላይ በተወሰነ ደረጃ ተከታትለውታል። እንግዲህ የህዳሴው ግድብ ኃይል ማመንጨት አህዱ ብሎ በ375 ሜጋዋት ጀምሯል እና ይህ የግድቡ ኃይል ማመንጨት መጀመር ከኢኮኖሚ ጠቀሜታው አንጻር ምን ማለት ይቻላል? ወይም ኢኮኖሚያዊ ጠቀሜታው ምንድን ነው? መልካም። የአንድን ሀገር በተለይ የኢኮኖሚ ሁኔታ ስናነሳ፣ የኢኮኖሚክ እድገትን ስናነሳ፣ ዲቨሎፕመንትን ስናነሳ ኃይለኛው የመጀመሪያውን ቁልፍ ጉዳይ ነው ማለት ነው። የኃይል አቅርቦት ባለባቸው ሀገሮች የኑሮ ውድነቱ የተሻለ የኢኮኖሚ እድገት፣ የተሻለ ማህበራዊ ግንኙነት ይኖራል ማለት ነው። በተለይ ኢትዮጵያ አሁን ያላት አንድና አንድ አማራጭ ይሄ ያላትን ሀብት በትክክል ለመጠቀም ወደ ተግባር መግባት አረንጓዴ መብራት የበራበት ነው የሚል ሳብ ያለኝ አረንጓዴ መብራት የተነካበት ነው። ይሄ በተለይ የህዳሴው ግድብ ባለፉት ዓመታት 11 ዓመት አካባቢ ነው ከተጀመረ። በዚህ 11 ዓመታት ውስጥ አንዴ ቀይ ውስጥ ገብቶ አንዴ በአረንጓዴ ውስጥ እየተጫወተ ነው የቆየው። ያ ማለት ምንድን ነው? ከፍተኛ ፖለቲካዊ፣ ኢኮኖሚያዊ፣ ዲፕሎማሲያዊ ጫና የነበረበት ነው። ይህን ኃይል ደግሞ አሁን የመጀመሪያው 375 ሜጋዋት ተነካ ማለት ምስ ሀብታችን ወደ መጠቀም የነበሩ ከዚህ በፊት ቀይ መስመሮችን የታለፈበት ሂደት ነው። አንድ በህዝብ ተሳትፎ በከፍተኛ ሁኔታ የሚሰራ ግድብ እንደመሆኑ መጠን ህዝቡ አስተዋጽኦ ያደርጉበት የተሳተፉበት አሁን ትርጉም እያገኘ ነው እና የአንድ ሀገር በተለይ የኤሌክትሪክ ጋር የተያዙ ደግሞ ያውም በጣም የተሻለ ምቹ የሚባለው የኤሌክትሪክ ኃይል ከሌሎቹ የኢንዱስትሪ ኃይል ማመንጫዎች የተሻለው ይሄ ነው። የኤሌክትሪክ ጋር መሰረታቸውን ያደረጉ ማየት ይቻላል። እነ ደቡብ ኮሪያ አካባቢ፣ ቻይና አካባቢ ላይ አግሬሲቭሊ የተንቀሳቀሱት የኃይል ሚዛናቸውን ነው የኃይል ማመንጫቸውን ያስተካከሉ። ስለዚህ ይሄ አሁን ካለው በተለይ ወደ 464 ምናምን ሜጋዋት እንደ ሀገር አለን እንደ ሀገር ካለው በሚቀጥለው ሲጨመር አንድ ብንጨምር ኢኮኖሚያችን ወዴት እንደሚወስደው የት እንደሚያደርሰው የታወቀ ግልጽም የሆነ ነገር ይሆናል ማለት ነው እና ከፍተኛ አስተዋጽኦ አለው። በተለይ ለኢኮኖሚያችን አንድ ወደኋላ ዛሬ ላለንበት ከነዳጅ አለመኖር ሌላ ራሱን የቻለ ጫና ነው። ነገር ግን ይሄ ደግሞ እሱን ተክቶ መምጣቱ የኛ ያለን አማራጭ
ያለን ሀብትን በትክክል ተጠቅመን ኢኮኖሚያችን የተሻለ ደረጃ ላይ እንድናደርስ ትልቅ አስተዋጽኦ ይኖረዋል የሚል እምነት አለኝ። መልካም። አቶ አወቀ፣ እንደ አንድ የመጣኔ ሀብት ባለሙያ ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ኤሌክትሪክ ማመንጨት መጀመሩን በተመለከተ እስቲ ከአምራች ኢንዱስትሪው ዘርፍ ጋር እናያይዘው እና የአምራች ኢንዱስትሪ ዘርፉን ከማሳደግ አንጻርስ አስተዋጽኦን ምን ብሎ መግለጽ ይቻላል? ኢንዱስትሪን ስታስብ ኃይል ወሳኝ ነው። ግን የመጀመሪያውኑ ስትነሳ ኢንዱስትሪን አስፋፋለሁ የተለያዩ አሁን በተለይ ሀገራችን ላይ የተለያዩ ኢንዱስትሪዎች በሁሉም ክልሎች ማለት ይቻላል እየተገነቡ ነው። ያ ደግሞ ኃይል ይፈልጋሉ። ያ ኃይል ኖረ ማለት የኢኮኖሚያችን አሁን የደረስንበትን የዋጋ ግሽበቱንም በል ያለን አጠቃላይ ምርት ወይም ሀገራዊ ናሽናል ይሄ ጂዲፒው ላይ የሚያስተካክለው ነገር ይኖራል። አምራች ኢንዱስትሪ በብዛት ስንሰማ አጠቃላይ የሚያቀርቡት ቅሬታ ምንድን ነው? የኃይል እጥረት ነው። የኃይል እጥረት ደግሞ አሁን እየመጣ ያለው ይሄ ከህዳሴው ግድብ ጋር ተያይዞ ያለ ነው። እሱ ብቻ አይደለም፣ የስራ እድልን ይፈጥራል፣ ፕላስ የስራ ሰዓትን የሚያሸሽላል። እንደ ሀገር ያለንበት የስራ ሰዓት ሊስተካከል የሚችልበት እድል ይኖራል። ኃይል አለህ ማለት ማታም ትሰራለህ፣ ቀንም ትሰራለህ። ሙሉ አቅምህን ኢንዱስትሪዎች አቅማቸውን እንዲጠቀሙ በብዛት ከአርባ አካባቢ ፐርሰንት ላይ ነው ኢንዱስትሪዎች ካላቸው ማምረት የሚችሉት። ይህ በጣም የኃይል ማመንጫ የኤሌክትሪክ በተለይም የኤሌክትሪክ መኖሩ ደግሞ የተለየ ያደርገዋል እና ኢንዱስትሪዎች በቀጣይ ከኢኮኖሚ ከፖለቲካ ከአጠቃላይ ነባራዊ ሁኔታ የሚቀይርበት ሁኔታ ይኖራል ማለት ነው። መልካም። አቶ አወቀ ስንሻው የምጣኔ ሀብት ባለሙያ እንደመሆነው መጠን እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨትን ተመልክቶ በኢኮኖሚ ላይ የሚያደርሰውን ትልቅ ፋይዳ በተመለከተ ለሰጡ ማብራሪያ ለጊዜውም ላሳቦም አመሰግናለሁ። አመሰግናለሁ። ኢቲቪ አራት ማዕዘንን ነው እየተከታተላቸው የምትገኙት። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት ለህዝብ ተወካዮች ምክር ቤት አባላት ከሰጡት ማብራሪያ ውስጥ አንዱ የኢኮኖሚው ዘርፍ ነው። ከዚሁ ከኢኮኖሚው ዘርፍ ጉዳይ ላይ ሳንወጣ በማብራሪያቸው ላይ ኢኮኖሚው በጦርነት ውስጥ ሆኖ የበለጠ እንዳይጎዳ፣ ኢንቨስትመንት እንዲጠናከር፣ የወጪ ንግዱም እንዲያድግ አመርቂ ስራዎች መሰራታቸውን ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሁናቸው ታዬ ስቱዲዮ ተገኝተዋል። እንደምንላል ሁናቸው? ተመስገን እንደምን አለ። ሰላም ነኝ። እንግዲህ የእሳቸውን ማብራሪያ መነሻ በማድረግ የያዝካቸውን ኢኮኖሚያዊ መረጃዎች ልታቀርብ ትችላል። አመሰግናለሁ። ጠቅላይ ሚኒስትር አብይ አህመድ ትናንት ለህዝብ ተወካዮች ምክር ቤት ከሰጡት ማብራሪያ ውስጥ ሰፊውን ድርሻ የሚይዘው ምጣኔ ሀብታዊ ጉዳዮችን የተመለከቱ መረጃዎች ናቸው። በዚህም መሰረት እንግዲህ የኢትዮጵያ ኢኮኖሚ ባለፉት ስድስት ወራት ምን ገጽታ እንደነበረው በስፋት ዳሰውታል ጠቅላይ ሚኒስትሩ በማብራሪያቸው። በዋናነት ግን ኢኮኖሚ የነበረበትን ጫና መነሻ አድርገው አንደኛው ሰው ሰራሽና ተፈጥሯዊ ተግዳሮቶች ነበሩበት ከኢኮኖሚው ጋር ተያይዞ። ለእነዚህም እንደማሳያ በተለይም ድርቅን ማንሳት እንችላለን። ሌላው ጦርነት፣ በሰሜኑ የሀገራችን ክፍል የነበረው ጦርነትም አንዱ የኢኮኖሚው ፈታኝ ሁኔታ የነበረበትን አንስተዋል። ሌላው ብድርና እርዳታ ለመገኘት በተለይም ከሰሜኑ የህግ ማስከበር ዘመቻ ጋር ተያይዞ አንዳንድ ሀገራት ኢትዮጵያ ማግኘት የሚገባትን ብድርና እርዳታ እንዳታገኝ ሲያደርጉት የነበረው ጫና ባለፉት ስድስት ወራት ኢኮኖሚው ላይ ተጽዕኖ አሳድረውበት ነበረ። ከዛ ውጭ ግን በተለይም ሀገር በጦርነት ወቅት ሁናም እንደዚህ አይነት ድርቆችም አጋጥመዋት ዓለም አቀፍ ድጋፎችን ባይኖሩበትም ግን የገቢ አሰባሰቡ የተሻለ እንደነበር አንስተዋል። ላብነትም እንግዲህ 185.8 ቢሊዮን ብር እቅድ ተቀምጦ መሰብሰብ የተቻለው ወደ 171.3 ቢሊዮን ብር ነው። በአፈጻጸም ደረጃም ወደ 92 በመቶ አፈጻጸሙ ተሳክቷል ማለት ነው። ይህ ደግሞ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ14.9 በመቶ ጭማሪ የተመዘገበበት ነው። ነገር ግን በዚህ ደረጃም ሆኖ ግን የኢትዮጵያ ወጪ ከፍተኛ ነበር። ወደ 297 ቢሊዮን ብር ወጪ እንደነበረበት ነው ጠቅላይ ሚኒስትሩ ያነሱት። ይህ ደግሞ 39 በመቶ ጭማሪ ነበረው ከባለፈው ዓመት ሲነጻጸር። ሌላው የወጪ ንግድ አፈጻጸምንም በተመለከተ ሰፊ ማብራሪያ ሰጥተዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በዚህም መሰረት እንግዲህ የወጪ ንግዱ በተለይም ሀገር አሁን በጦርነት ወቅት ብትሆንም የወጪ ንግዱ ግን 25 በመቶ እድገት እንደተመዘገበበት፣ ይህ ደግሞ ባለፉት 6 ወራት እስከ 1.9 ቢሊዮን የአሜሪካን ዶላር ገቢ የተገኘበት ሁኔታ እንደነበር አንስተዋል። ባለፈው ዓመት እንግዲህ ኢትዮጵያ በአጠቃላይ በዓመቱ ውስጥ ወደ 3.6 ቢሊዮን የአሜሪካን ዶላር ገቢ ነው ማግኘት የቻለችው። ይህ ደግሞ ባለፉት ዓመታት ከነበረው የተሻለ የነበረበት ነው። በዚህ ዓመት ደግሞ እስከ 4 ቢሊዮን የአሜሪካን ዶላር ለማግኘት እቅድ ተቀምጧል። ወደ ሀገር ውስጥ የገባውም በተመሳሳይ ወደ 25 በመቶ እድገት ተመዝግቦበታል። በሀገር ውስጥ ምርት በተለይም ከውጭ የሚገቡ ምርቶችን በማስቀረት እስከ 1 ቢሊዮን የአሜሪካን ዶላር የሚደርስ የውጭ ምንዛሬ ማዳን እንደተቻለም ነው
ጠቅላይ ሚኒስትሩ ያነሱት። ሌላው ጠቅላይ ሚኒስትሩ ያነሱት የፋይናንስ ዘርፉን እድገት በተመለከተ ነው። አሁን ላይ እንግዲህ የባንኮች ሀብት ከ1.8 ትሪሊየን ከነበረበት ወደ 2 ትሪሊየን በስድስት ወራት ውስጥ እድገት ማስመዝገቡን አንስተዋል። 6700 የነበሩ ቅርንጫፎች ደግሞ ወደ 7400 ማደጋቸውን፣ እንዲሁም ደግሞ ተቀማጭ ገንዘብ በባንኮች ውስጥ ያለው ከ1.35 ትሪሊየን ወደ 1.5 ትሪሊየን ብር ማደጉንና 92% የሚሆነው የባንኮች ተቀማጭ ግን የአብዛኛው ወይም ደግሞ የሰፊው ህዝብ ድርሻ እንደሆነ ነው በማብራሪያቸው ያነሱት። ሌላው እንግዲህ የብድር አሰጣጥን ስንመለከትም ባለፉት 6 ወራት 147 ቢሊዮን ብር የሚደርስ ብድር መሰጠቱን አንስቷል። ከዚህ ውስጥ እንግዲህ ከፍተኛውን ድርሻ የሚወስደው የአገልግሎት ዘርፉ ነው። ሌላው 50 ቢሊዮን ብር ደግሞ ለኢንዱስትሪ ዘርፍ፣ 27 ቢሊዮን ብር ለግብርና ዘርፍ እድገት ተሰጥቷል። የኢኮኖሚ የጀርባ አጥንት የሆነው ለግብርናው ግን የተሰጠው ወይም ደግሞ የተሰጠው ትኩረት 27 ቢሊዮን ብር ብቻ መሆኑ አሁንም የበለጠ መስራት እንደሚገባ ነው ያነሱት። እንግዲህ መንግስት የተለያዩ የፋይናንስ ወይም ደግሞ ኢንቨስትመንት እንቅስቃሴዎችን ያከናውናል። አብዛኛው ኢንቨስትመንቶች እንዲከናወኑ ለግል ባለሀብቱ እስከ 69% የሚደርስ ብድር ተሰጥቷቸዋል። ሌላው በዚህ ወቅት እንግዲህ የውጭ ቀጥታ ኢንቨስትመንት ይቀንሳል ተብሎ ቢጠበቅም ነገር ግን በተቃራኒው ወደ 1.63 ቢሊዮን የአሜሪካን ዶላር ተጨማሪ የውጭ ምንዛሬ ተገኝቶበታል። ይህ ደግሞ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 23% እድገት የተመዘገበበት ነው። ሀገሪቱ በጦርነት ወቅት ብትኖርም የንግድ እንቅስቃሴዎችም በከፍተኛ ደረጃ ወይም ደግሞ በተሻለ ደረጃ እንደነበሩ አንስተዋል። ለዚህም ማሳያዎች በስድስት ወራት ውስጥ 200 ሺህ ሰዎች የንግድ ፍቃድ ማውጣታቸውና 845 ሺህ ሰዎች ደግሞ የንግድ ፍቃድ እድሳት ማከናወናቸውን ነው ማብራሪያቸው ያነሱት። ሌላው እንግዲህ የኢኮኖሚ ዋናው ፈተና ባለፉት ወራት ከጦርነቱ ጋር ተያይዞ ከብድር አሰጣጥ ጋርም ተያይዞ አንደኛው የዋጋ ግሽበት ነው። በተለይም ከዋጋ ግሽበት ጋር ተያይዞ ደግሞ የምግብ ፍላጎት ዋጋ በየጊዜው እየናረ መምጣት ተጨማሪ ፈተና እንደነበር ነው ያነሱት። ነገር ግን ይህ ብቻ አይደለም። አንደኛው የፍላጎት መጨመር፣ ሁለተኛው የአቅርቦት እጥረት፣ የዓለም የሸቀጦች ዋጋ መጨመር ለዋጋ ግሽበቱ የራሱን አስተዋጽኦ እንዳለው ነው ጠቅላይ ሚኒስትሩ ያነሱት። ለምሳሌ ማዳበሪያን ብቻ ብንወስድ ባለፉት 6 ወራት 178% ባለፈው ዓመት ከነበረበት ጭማሪ አሳይቷል። ይህ ደግሞ እንደማነጻጸሪያ 500 ሚሊዮን የአሜሪካን ዶላር ተገዝቶ የነበረው ባለፈው ዓመት፣ በእርግጥ ዘንድሮ ተጨማሪ ግዢዎች ቢኖርም ወደ 1.1 ቢሊዮን የአሜሪካን ዶላር እንደነበረ ነው በማብራሪያቸው ያነሱት። እየተወሰዱ ያሉ እርምጃዎችንም አንስተዋል ጠቅላይ ሚኒስትሩ በማብራሪያቸው። አንደኛው በተለይም ለዋጋ ግሽበት ትልቅ አስተዋጽኦ ያበረክታል የሚባለው የበጀት ጉድለቱን ለመሸፈን ከብሔራዊ ባንክ ወጪ የሚደረግ ገንዘብ ነው። ይህንን ለመቀነስ ግን በግምጃ ቤት ሰነድ አማካኝነት እስከ 80% ለመሸፈን ጥረት ተደርጓል። 2.1 ቢሊዮን የአሜሪካን ዶላርን በማውጣት የምግብ ሸቀጦችን ለመግዛት ወይም ደግሞ ለማስገባት ጥረት ተደርጓል። ለዘይት አምራቾች በሀገር ውስጥ እንዲያመርቱ የውጭ ምንዛሬ የሚያገኙበት የተለያዩ ድጋፎች ተደርጎላቸዋል። ለነዳጅም እስከ 100 ቢሊዮን ብር በላይ ድጎማ መደረጉ በተለይም የዋጋ ግሽበቱ እንዳይባባስ አስተዋጽኦ እንዳደረገ ነው ጠቅላይ ሚኒስትሩ በማብራሪያቸው ያነሱት። ሌላው ግን የመጨረሻው በተለይም የኢትዮጵያ ኢኮኖሚ አሁን ላይ ሀገሪቱ በጦርነት ውስጥም ሆና በድርቅም ላይ ሆና ዓለም አቀፍ ለጋሾችም ድጋፍ ሳያደርጉ በጠንካራ ጎን እንዲሄድ ያደረጉት አንደኛው ሀገር በቀል የኢኮኖሚ ማሻሻያ ትግበራ እየተደረገ ነው የሚገኘው። በተለይም የሀገር በቀል የኢኮኖሚ ማሻሻያው የተዛባውን ማክሮ ኢኮኖሚ ማሻሻልን ትኩረት አድርጎ ነው ሲሰራ የነበረው። በዚህም ለውጦች ተገኝተዋል። የገንዘብ ፖሊሲ ማሻሻያ ተደርጓል። የካፒታል ገበያ መቋቋምና እንዲሁም ደግሞ የፋይናንስ ዘርፉ ማሻሻያዎች የበኩላቸው አስተዋጽኦ ማድረጋቸውና በጦርነት ውስጥም ሆኖ ኢኮኖሚው እንዳይጎዳ የበኩሉ ሚና መወጣቱን ነው ጠቅላይ ሚኒስትሩ ያነሱት። ለአሁኑ የነበሩኝ አሃዛዊ መረጃዎችም ይህንን ይመስላሉ። ተመስገን አመሰግናለሁ። ናቸው እኔም አመሰግናለሁ። ከዚሁ ከኢኮኖሚው ዘርፍ ጉዳይ ሳንወጣ ባልደረባችን ጌታቸው ባልቻ የምጣኔ ሀብት ባለሙያ ጋብዞ በዚሁ የኢትዮጵያ ኢኮኖሚ በአሁን ሰዓት ያለበትን ተጨባጭ ሁኔታ ያስተነትናል። ጌታቸው እንደምን ውለሃል? ከባለሙያ ጋር መቀጠል ትችላለህ። አመሰግናለሁኝ ተመስገን። እንግዲህ በሁናቸው ማብራሪያም እንደተነሳው ተመስገን፣ አንተም በመግቢያ ላይ እንደገለጽከው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ትላንት ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ እንግዲህ የኢኮኖሚ ጉዳይን በስፋት አንስተዋል። ኢትዮጵያ በጦርነት ውስጥም ሆና በኮቪድ ወረርሽኝ ተጽዕኖ ውስጥም ሆና በድርቅ ተጽዕኖ ውስጥም ሆና ኢኮኖሚዋ በተለያዩ መስኮች ከፍተኛ እድገት ማስመዝገቡን አንስተዋል። ከነዚህም መካከል እንግዲህ እድገት ከተመዘገበባቸው ዘርፎች መካከል የገቢ አሰባሰብ፣ የወጪ ንግድ፣ የውጭ ቀጥታ ኢንቨስትመንት እንዲሁም
የፋይናንስ ዘርፉ ከፍተኛ እድገት ከታየባቸው የኢኮኖሚ ዘርፎች መካከል መሆናቸው ነው ጠቅላይ ሚኒስትሩ በማብራሪያቸው ያነሱት። እንግዲህ ይህን በተመለከተም እንግዲህ የኢትዮጵያ ኢኮኖሚክስ አሶሲዬሽን ዋና ስራ አስፈጻሚ ፕሮፌሰር መንግስቱ ከተማ ከሳቸው ጋር ይህን በተመለከተ አጠር ያለ ቆይታ አድርጋለሁኝ። እስቲ ወደ ሳቸው እናልፋለን። አሁን ፕሮፌሰር እንግዲህ በትላንትናው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ የኢትዮጵያ ኢኮኖሚ በተለያዩ ተጽዕኖዎች ውስጥ ሆኖ ከፍተኛ እድገት ማስመዝገቡን በተለያዩ መስኮች ማለት ነው አንስተዋል። እንግዲህ ይሄ እድገት እርስዎ ጋር እስቲ ምን ፈጠረ? እንደው የኢትዮጵያ ኢኮኖሚ ሪዚሊየንት ነው ወይም ጽኑ ነው ጠንካራ ነው በእነዚህም ተጽዕኖዎች ውስጥ ተቋቁሞ እድገት ማስመዝገብ ይችላል የሚለውን የሚያሳዩ ናቸው እና እርስዎ እንዴት ተመለከቱት? እሺ፣ አመሰግናለሁ። አዎ፣ ትናንትና ክቡር ጠቅላይ ሚኒስትር በሰጡት ማብራሪያ ላይ አሁን ሀገሪቱ ያለችበት ሁኔታ ያው ይታወቃል። የጦርነቱ የኮቪዱም እንዲሁ ደግሞ የተለያዩ የተፈጥሮ አደጋዎች ባሉበት ሁኔታ የተመዘገቡት የኢኮኖሚ አመላካች ሁኔታዎች በጣም አበረታች እንደሆኑ ነው እኔም የተገነዘብኩትና እሱ በጣም ጥሩ ሆኖ አይቼዋለሁ። እስቲ ይህንን እድገትስ በማስቀጠል በኩል በቀጣይ ምንድን ነው መሰራት ያለበት ይላሉ? አሁን እንግዲህ አሁን በዋናነት አሁን የተመዘገበው እንዴት ነው የሚለውን እንደው ብሪፍሊ ባነሳው፣ አንደኛ ይሄ የአገር በቀል የኢኮኖሚ ሪፎርም አጀንዳ ተብሎ ተቀርጾ ወደ ተግባር የተገባው ነገር ትልቅ አስተዋጽኦ ያደረገ ይመስለኛል። በዚህ መሰረት ለምሳሌ ወደ ውጭ የምንልካቸውን ምርቶች ተደራሽነታቸውን የማስፋት ስራ የተሰራ ይመስለኛል። በተለይ በኮቪድ ወቅት አንዳንድ ሀገራት ገበያቸውን በዘጉበት ወቅት አማራጭ ገበያ ፈልጎ ወደ እነዚ ሀገር በመላክ የተሻለ ገቢ ከማግኘት አንጻር፣ እንደዚሁም ደግሞ ወደ ሀገር ውስጥ የምናስገባቸውን ምርቶች ደግሞ በተወሰነ መጠን በሀገር ውስጥ ምርት የሚተካበትን ሁኔታ ከማመቻቸት አንጻር፣ እንደዚሁም ደግሞ የተለያዩ አዳዲስ ሴክተሮች ለምሳሌ በማይኒንግ ሴክተር ከዚህ በፊት ብዙ ገቢ የማይገኝባቸውን እዛ ላይ አሁን ፎከስ ተደርጎ በመሰራቱ፣ ይሄ አምራች ዘርፍ የምንላቸውን የኢንዱስትሪ የማኑፋክቸሪንግ በተለይ ደግሞ የግብርና ጀምሮ ትልቅ ትኩረት ተሰጥቶ መሰራቱ እኔ እንደ ምክንያት ከሚጠቀሱ ነገሮች አንዱ ይመስለኛል። ሌሎች ደግሞ ጠቅላይ ሚኒስትሩ ያነሷቸው እንደ ተግዳሮት ያነሷቸው ጉዳዮች አሉ። አንዱ የዋጋ ግሽበት ነው እና ዋጋ ግሽበትንም በማረጋጋት ቀጣይ የሚሰበሰበውንም ገቢ የወጪ ንግድንም በማሳደግ በኩል ቀጣይ መሰራት ያለባቸው ስራዎች ምንድን ናቸው ይላሉ? አዎ፣ እነዚህ ሁሉ አበረታች ነገሮች ተመዝግበው ግን ያው ተግዳሮቶችም ብዙ አሉ። አንደኛው የዋጋ ግሽበቱ ነው። የዋጋ ግሽበቱ ህብረተሰቡን እያማረረ ያለ ሁኔታ ነው። ይሄ ከመንግስትም ብዙ ስራ ይጠይቃል። በተለይ የምርቱን ከማሳደግ አንጻር በከፍተኛ ደረጃ መሰራት አለበት። በተለይ ቤዚክ የሚባሉ መሰረታዊ ምርቶችን ማምረት፣ የግብርና ምርቶች ማምረት ላይ የግብርናው ዘርፍ የተሻሉ ቴክኖሎጂዎችን በመጠቀም የመስኖ ስራን አጠናክሮ በመቀጠል ምርትና ምርታማነትን በማሳደግ የተሻሻሉ ቴክኖሎጂዎች በመጠቀም ምርትን ማሳደግ በጣም ትልቁን ድርሻ የሚወስድ ነው፣ የዋጋ ግሽበትን ለመቀነስ ሌሎቹ ነገሮች እንዳለ ሆኖ ማለት ነው። እዛ ላይ በስፋት ሊሰራ ይገባል። ሁለተኛ የተመረተውን ምርት በአግባቡ ሸማቹ ጋር የሚደርስበትን የዚህ የገበያ ሰንሰለት የምንለውን የተሳለጠ እንዲሆን መስራት ያስፈልጋል። ብዙ ተዋናዮች ወደዛ እንዲገቡ እና ምርት ተመርቶ ከተመረተበት ቦታ ወደ ሸማቹ ቀላሉ ወጪ ቆጣቢ በሆነ መልክ የሚደርስበትን ሁኔታ ማመቻቸት፣ በዛ ዙሪያ የተሰማሩ ለምሳሌ ማህበራትና ሌሎች ተዋናዮችን መደገፍ የመሳሰሉት ስራዎች የሚጠበቅብን ይመስለኛል ከዋጋ ግሽበት አንጻር። አመሰግናለሁኝ ፕሮፌሰር መንግስቱ ከተማ የኢትዮጵያ ኢኮኖሚክ አሶሲዬሽን ዋና ስራ አስፈጻሚ። እንግዲህ ተመስገን፣ የጠቅላይ ሚኒስትር ዶክተር አብይ አህመድ ትላንት በህዝብ ተወካዮች ምክር ቤት ተገኝተው ኢኮኖሚውን በተመለከተ የሰጡትን ማብራሪያ አስመልክቶ ከምጣኔ ሀብት ባለሙያ ጋር ያደረግነው ቆይታ ይሄን ይመስላል። ለአሁኑ አመሰግናለሁኝ። እኔም አመሰግናለሁ ጌታቸው። ሌብነትን ከመከላከል ረገድ ሁሉም የህብረተሰብ ክፍል በየተሰማራበት መስክ የሚጠበቅበትን ኃላፊነት መወጣት እንዳለበት ኢቲቪ ያነጋገራቸው የአዲስ አበባ ነዋሪዎች ገለጹ። የአገልጋይነት መንፈስ እየራቀና በተቃራኒው ደግሞ በየአቅጣጫው ብልሹ አሰራር እንዲሁም ሌብነት ከጊዜ ወደ ጊዜ እየተባባሰ መምጣቱን ነው ነዋሪዎቹ የገለጹት። አስተያየታቸውን ያሰባሰበው ሙሉ ግርማይ ነው። እነሆ አስተያየታቸው። ሌብነት ወይ ሙስና ኢትዮጵያ ውስጥ አይ ቲንክ እጅግ ተንሰራፋ ይመስለኛል። ምክንያቱም አሁን በታይም እንኳን ከፍለን ብናየው ላለፉት 10-15 ዓመታት በአምስት ዓመታት ከፍለን በምናየው ሰዓት ሪሰንትሊ በተለይ በሁሉም ተቋሞች በተለይ የኢንካም ጀኔሬት የሚያደርጉ ተቋማት ላይ ያለው ሙስና
ከመብዛቱ የተነሳ ትንሽ አስደንጋጭ አይነት ነው ብያ ምናለው። ሙስና በአጠቃላይ እንደ ሀገር ሲታይ አጥፊ ደረጃ ላይ እንደደረስን ምንም ጥያቄ የለውም። ብዙ ማሳያ ነው ያለው እና ማሳያዎቹ ሞር ለዚህ ህዝብ መግለጽ ለቀባሪ ማድራት ነው ብዬ አስባለሁ ለእናንተ መግለጽ። እርግጥ ምንድነው አሁን እንግዲህ በዚህ በሰባት አመት ውስጥ ሌብነት ኢትዮጵያ ውስጥ ስራ ሆኗል ማለት ይቻላል። ምንም በቃ ማንወሻሸው ነገር ሌብነት ስራ ሆኗል፣ ስነ ምግባር ጠፍቷል። በየትኛውም ስራ ዘርፍ በሃይማኖት በመንግስት ስራ በግል በየትኛው መስሪያ ቤት ሌብነት ስራ ሆኗል። ይሄንን ለመከላከል እንግዲህ ፕሮፌሽናል የሆኑ ባለሙያ ያስፈልጋል። ፕሮፌሽናል የሆነ ፖሊስ፣ ፕሮፌሽናል የሆነ አቃቤ ሕግ፣ ፕሮፌሽናል የሆነ ዳኛ ያስፈልጋል። ከወሬ ዘለል ሙያውን አውቆ ያ ባለሙያው ራሱ በዚህ ሙያ በዚህ ዘርፍ ህግ ያስከብራሉ ተብሎ ኢትዮጵያ ውስጥ የተደራጁ ተቋማት ሁሉም ከዛ ሌብነት የጸዱ መሆን አለባቸው። በዋናነት ግን ሙስናው እኛን ቤተሰብ አድርጎናል ማለት ይቻላል። በአብዛኛው ከትንሹ እስከ ትልቁ ድረስ የተደራጀ የሙስና ሰንሰለት ነው ተዘርግቶ እጃችንንም እግራችንንም እስርስር አድርጎ የያዘን። ሙስናን መጀመሪያ መከላከል የሚቻለው ከአስተሳሰብ ጀምሮ ነው። አስተሳሰብ መስተካከል አለበት። ምክንያቱም የሰረቀን የምናሞግስና የሰራን ደግሞ ወደ ታች የምናደርግ ከሆነ ሁል ጊዜ ሙስና ሊጠፋ አይችልም። ሁል ጊዜ የሰራን ማመስገን የሰረቀን ደግሞ ማውገዝ አለብን። በጉዳዩ ላይ ቲቪ ያነጋገራቸው የባህር ዳር ከተማ ነዋሪዎች ግልጽነት የሰፈነበት አሰራርን በመዘርጋትና ተጠያቂነትን በማስፈን ሌብነትን ለመከላከል የመንግስትና የህዝብ የሰመረ ቅንጅት ያስፈልጋል ነው ያሉት። መገናኛ ብዙሃንም ብልሹ አሰራሮችን በመፈተሽ ሌብነትን ለመዋጋት የበኩላቸው ሚና ሊወጡ እንደሚገባም ነዋሪዎቹ ተናግረዋል። ይህ ነው ዋጋቸው፣ አነጋግሯቸዋል። አስተያየታቸው እንደሚከተለው ይቀርባል። ጠቅላይ ሚኒስትሩ እንደዛ ያስተላለፉት መልእክት ፓርላማ ላይ በጣም ማለት በሁሉም ማህበረሰብ ሊደገፍ የሚገባና ቀጣይነት ሊኖረው የሚገባ ሀሳብ ነው። መልእክቱ ሲተላለፍ ግን ያው ሁላችንም በፓርላማ ላይ ወይም ለመድረክ ለመናገር ሳይሆን ከመድረክ አልፎ ወደ ታች ወረድ ብሎ ሊሰራበት የሚገባና ሁሉም ሰው ሊጸየፈው የሚገባ ተግባር ነው። ጠቅላይ ሚኒስትሩ ጥሩ ሀሳብ ነው ያቀረቡት። ነገር ግን ፈጻሚ አካላት እስከታች ድረስ ያለው ዘላቂነት ካለው ይሄ ነው ሙስና የሚባለው ነገር አጠቃላይ ሌብነትን ማስወገድ ይቻላል። ነገር ግን ይሄን ክራይስ ሳቢነት ለማስወገድ ከላይ ችግር አለበት። ላይ ያሉት ችግሩ ከተቀረፈ እስከታች ድረስ ያለው ድረስ መቀረፍ ይችላል። ነገር ግን ለየወራ ላይ በአጀንዳ ተንጠልጥሎ ነው የሚቀር እንጂ እስከታች ድረስ የሚያስፈጽም አካል ስለሌለ እርግጠኛ ነኝ ይሄ እስከታች ድረስ ከደረሰ ግን ማስወገድና መፈጸም ይቻላል የሚሉት ነገሮች ሳቢ ነው ሲነሳ ከነበረው ከምክር ቤቱ አባል ማለት ነው። ህዝቡ ከተነቃቃ ሌብነትን ማስቆም ይቻላል። አሁን እንደ ተቋም ወይ እንደ አገልግሎት ፈላጊ አንድ ተቋም ስትሄድ ኢቭን የቀበሌ መታወቂያ የተወለድክበት ከተማ የኖርክበት አካባቢ ላይ የቀበሌ መታወቂያ ስታወጣ ሙስና ትከፍላለህ። አሁን ህዝቡ ጥቆማ ለመስጠትም ችግር አለበት። ለምን? የመንግስት እገዛ ስለማያገኝ ነገ ተነገ ወዲያ የሚያመሽበት ወይንም ደግሞ የሚውልበት እንትን ስለሌለው የመንግስት እገዛ ስለሚያስፈልገው ነው ሰውም ጥቆማ መስጠት የማይችል ማለት ነው። ስለዚህ መንግስት ብቻውን ቢለፋ ለውጥ ሊያመጣ አይችልም ህዝብን ካልያዘ። ይሄ የሚታወቅ ነገር ነው። ሚዲያዎችም በዚሁ አጋጣሚ ይህንን ነገር እንደዚህ አይነት ነገር ከተመቻቸላቸው እያንዳንዱን ነገር እያወቁም ዝም የሚሉ ሚዲያዎች ስላሉ ማለት ነው። ስለዚህ እውነትን ተናግረው ሌቦችን እያጋለጡ ሚዲያዎች በዚህ አጋጣሚ ጠንክረው እንዲሰሩ ማሳሰብ እፈልጋለሁ። እንግዲህ ከሚዲያ አካላት የሚጠበቀው በዋነኝነት እንደዚህ በየመንገዱ ተደራሽነቱ ጥሩ ነው፣ ግን በእያንዳንዱ መስሪያ ቤት በየአመቱ ምን ያህል ተሰበሰበ፣ ምን ያህል ተፈጸመ የሚሉትን ነገሮች በትኩረት ከተሰራ የሚዲያው ስራ ማጋለጥ ይቻላል። ሙስና አብዛኛውን ጊዜ ከግለሰብ እንዳለን ቢሆኖርም ከእያንዳንዱ ተቋማት ደግሞ ይኖራለን በየመስሪያ ቤቶች። ከዚሁ ጉዳይ ጋር በተያያዘ ተጨማሪ መረጃ ሊሰጠን ከባህር ዳር ሪፖርተራችን የነው ዋጋቸው በቀጥታ መስመር ላይ ይገኛል። ይሄ ነው እንግዲህ በርካታ የባህር ዳር ከተማ ነዋሪዎች እንደማነጋገር መጠን በአጠቃላይ ሙስናን ወይም ሌብነትና ብልሹ አሰራርን በተመለከተ ምን ምን ሀሳቦች ተነሱ እስካሁን ከተከታተልናቸው ባሻገር ማለት ነው? አመሰግናለሁ ተመስገን። እንግዲህ ቀደም ሲል በህዝብ አስተያየቱ ላይ እንደሰማ ነው የሙስና አስከፊነት እጅግ
የላቀ መሆኑን እጅግ ከፍተኛ ደረጃ መድረሱን የሚያንጸባርቁ አስተያየቶችን ነው ያሰባሰብነው። እንግዲህ በትናንትናው ዕለት ጠቅላይ ሚኒስትር አብይ አህመድ ለህዝብ እንደራሴዎች ምክር ቤት ሙስናና ሌብነትን አስመልክቶ ያስተላለፉት መልእክት ነበረ። ይህንን ሙስናን ከመዋጋት አኳያ ደግሞ ሚዲያዎችና ህዝብ ምንድነው የሚጠበቅበት በሚለው ጉዳይ ላይ ነው እንግዲህ በዋናነት አስተያየት ለማሰባሰብ የሞከር ነው። እንግዲህ ቀደም ሲልም እንዳዳመጥ ነው ሙስና በአሁኑ ሰዓት ከቀበሌ ጀምሮ መታወቂያ ለማውጣት ከሚጠየቅ ሙስናና አላግባብ የሆነ ጥቅም አንስቶ እስከ ከፍተኛ ሀገራዊ ሜጋ ፕሮጀክቶች ድረስ የተስፋፋ መሆኑን ነው ነዋሪዎቹ ያነሱልን። እንግዲህ በዚህ ምክንያት ደግሞ በርካታ ጥቅም ለሀገር ጥቅም የሚሰጡ ፕሮጀክቶች በተያዘላቸው የጊዜ ገደብ እንዳይጠናቀቁ ከማድረጉን ባሻገር እንዲጓተቱ በማድረግ ተጨማሪ ወጪ የሀገርና የህዝብ ሀብት እንዲባክን ተጨማሪ ወጪ እንዲጠየቅ የሚያደርጉ በመሆናቸው በአሁኑ ሰዓት በመንግስትም በህዝቡም ደረጃ እንደ አጀንዳ ተይዞ የመከላከል ስራው በተጠናከረ ሁኔታ መሰራት እንዳለበት ነዋሪዎቹ ያነሱልኝ። በዋናነት እንግዲህ እዚህ የሙስናን ከመከላከል አኳያ ህብረተሰቡ ማድረግ የሚጠበቅበት የመጀመሪያው ነገር ሙስናን መጸየፍ ነው። ሙስናን መጸየፍ ማለት ሙስና ሲፈጸም ሲያዩ መጠቆም ብቻ አይደለም። መጀመሪያውኑ ራስን ከሙስና ማጽዳት ወደ መንግስት ተቋማት ወደ አገልግሎት መስጫ ተቋማት በምንሄድበት ሰዓት ለምንጠይቀው አገልግሎት ተገቢ ያልሆነ ክፍያ በምንጠየቅበት ሰዓት እሱን አይሆንም በማለት ትክክለኛውን የመንግስት አሰራር ብቻ በመከተል መብቶቻችን ማስከበር የምንችልበት እድል አለ። ስለዚህ የመጀመሪያው ጉዳይ ህብረተሰቡ ራሱን ከሙስና ማጽዳት ይገባዋል። ከዛ ባለፈ ህብረተሰቡ የባህል አብዮት ማምጣት መቻል አለበት። ሲሾም ያልበላ ሲሻር ይቆጨዋል የሚል አባባል በስፋት የሚነገርበት ሀገር ውስጥ ነው ያለ ነው። ይሄ አመለካከት መቀየር መቻል አለበት። ሌቦችን መቃወምና መጸየፍ እንጂ ማድነቅና ማበረታታት አያስፈልግም፣ ተገቢ አይደለም፣ ስለዚህ የባህል አብዮት ያስፈልገናል የሚሉ ሰዎችንም አነጋግረን ነበረ። ከዚህ አኳያ እንግዲህ ህጻናት ተኮትኩቶ ማደግ መቻል አለባቸው። በስነ ምግባር ትምህርት ቤት ላይ ያሉ የጸረ ሙስና ክበቦች መጠናከር መቻል አለባቸው። በእያንዳንዱ ተቋም ላይ ያሉ የጸረ ሙስና የስራ ክፍሎች መጠናከር መቻል አለባቸው። እነዚህን ማድረግ ከተቻለ እንደሚታሰበው የሙስናን መግታት የሚቻልበት መቀነስ የሚቻልበት እድል እንዳለ ነው ያነሱት። ከዛ ውጭ ህብረተሰቡ እንግዲህ እነዚህን መጠቆም ከህብረተሰቡ ጋር ምንድነው ከመንግስት ጋር በመቀናጀት ከፍትህ አካላት ጋር በመቀናጀት ጥቆማዎች ላይ በስፋት መሳተፍ መቻል እንዳለባቸው ያነሱት ነዋሪዎቹ። ከዛ ውጪ የሚዲያ አካላትም እንግዲህ እስካሁን ድረስ የምርመራ ጋዜጠኝነት በስፋት እንዲተገበር ምቹ ሁኔታዎች አልነበሩ። አሁን መንግስትም ቁርጠኝነቱን ካመጣ እነዚህ የሚዲያ ተቋማት የምርመራ ጋዜጠኝነትን በስፋት በመተግበር ለህዝብ ንብረት መቆርቆር መቻል አለባቸው የሚሉ ሀሳቦችን ነው ያነሱት ነዋሪዎቹ። ተመስገን አመሰግናለሁ። ይሄ ነው ሀገር አቀፍ ምክክሩን የተሳካና ውጤታማ ለማድረግ ህብረተሰቡ በንቃት እንዲሳተፍ ጠቅላይ ሚኒስትር አብይ አህመድ ጥሪ ያቀረቡ። ሀገራዊ የምክክር መድረኩ ለኢትዮጵያ ቀጣይ እድገትና ሰላም ትልቅ አስተዋጽኦ የሚያበረክት በመሆኑ በጥንቃቄ ልንጠቀምበት ይገባልም ብለዋል ጠቅላይ ሚኒስትሩ በትላንትናው የህዝብ ተወካዮች ምክር ቤት ውሏቸው። ሀምራዊት ብርሃኑ ናት የተከታተለችው። የህዝብ ተወካዮች ምክር ቤት ባካሄደው አስቸኳይ ጉባኤ ላይ ከቀረቡ ጉዳዮች አንዱ ሀገራዊ የምክክር መድረክ ነው። በአዋጅ በተቋቋመው ብሔራዊ የምክክር ኮሚሽን ጠቅላይ ሚኒስትር አብይ አህመድ ማብራሪያ የሰጡ ሲሆን በኢትዮጵያ ጉዳይ ላይ የሚወስነው የኢትዮጵያ ህዝብ መሆኑን ተናግረዋል። የጸደቁት 11 ኮሚሽነሮች ስራቸው ሁሉንም ማህበረሰብና አስተሳሰብ ለማወያየት መደላደል መፍጠር እንጂ ምንም ስልጣን የተለየ የላቸው። በኢትዮጵያ ጉዳይ የሚወስነው የኢትዮጵያ ህዝብ ብቻ ነው። ሪፈረንደም ብልጽግና እንደዚህ ያደረገ አብን እንደዛ ያደረገ ምናምን ዋጋ የለውም። ሁሉም ሀሳብ ያነሳል፣ ይወያያል፣ ይከራከራል። ካልተግባባ የኢትዮጵያ ህዝብ በሪፈረንደም ይወስናል። ጠቅላይ ሚኒስትር አብይ አህመድ የምክክር መድረኩ በኢትዮጵያ ውስጥ ውስብስብ ችግሮች ሆነው በቆዩ ጉዳዮች ላይ አካታች በሆነ መንገድ ለመፍታት ያለመ ነው ብለዋል። የምንደራደራቸው በቆሰሉ ታሪኮች ህክምና ላይ እና በምንገነባት ነገ ላይ ነው። የምንገነባው ነገ ከስልጣናችን በላይ ስለሆነ
የምንገነባው ነገ ከፓርቲያችን በላይ ስለሆነ ኮምፕሮማይዝ ማድረግ የሚገባን ነገር እንኳ ካለ ዝግጁዎች ነው። ውይይት የሚደረግባቸው ጉዳዮች በምክክር መድረኩ የኢትዮጵያን ጥቅም እስካልነካ ድረስ ከየትኛውም አካል ጋር ውይይት ማድረግ እንደሚቻልም ጠቅላይ ሚኒስትሩ ተናግረዋል። ሰው ሳንገድል ንብረት ሳናጠፋ የሚደረግ ካለ ዝግጁ ነን። እኛ ማንወደው ኢትዮጵያን የሚነካ የኢትዮጵያን አንድነት የሚነካ የኢትዮጵያን ናሽናል ጥቅም የሚነካ ከሆነ ትንሽ ነው ትልቅ ነው አንልም፣ አንደራደርም። የኢትዮጵያን ጥቅም እስካስከበረ ድረስ ግን ለመስማት ለመነጋገር ችግር የለብንም። ንግግር ውስጥ ይታያል እንግዲህ ይነካል አይነካም የሚለው። ሲነካ አይቻልም፣ ድንበር አልፋሃል፣ ካልነካስ አሁን ከገባህ ተመለስ እንላለን። ለብሔራዊ የምክክር መድረኩ የተመረጡ ኮሚሽነሮች ከተለያዩ ብሔሮችና ሃይማኖቶች የተውጣጡ በመሆናቸው ምርጫው ተአማኒ ነው፣ ለዚህም ለሕዝብ ተወካዮች ምክር ቤት ምስጋናው የላቀ መሆኑን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ሀገራዊ ምክክሩን በተመለከተ ያነጋገርናቸው የልማትና የዴሞክራሲ ኮንሰልታንቱ ዶክተር አለማየሁ አረዳ በሀገራዊ ምክክር መድረኩ አስፈላጊ ናቸው የተባሉ ጉዳዮች ሁሉ ንግግር ሊደረግባቸው እንደሚገባም ነው የጠቆሙት። ሁሉም አጀንዳዎች፣ ሁሉም ጥያቄዎች ፖለቲካዊም ይሁን ማህበራዊም ይሁን ታሪካዊም ይሁን ባህላዊም ይሁን ቋንቋም ይሁን ባንዲራም ይሁን የፈለገው ህገ መንግስቱም ይሁን ሁሉም ጠረጴዛ ላይ ይቀርባሉ። እንወያያለን። ከተስማማን እሰየው እንቀጥላለን። ካልተስማማን ግን የኢትዮጵያ ህዝብ ሪፈረንደም ያካሄዳል እንጂ አሁን በዚህ ውይይት አማካኝነት ስልጣን እንደገና መልሰን ለመከፋፈል አይደለም የሚል ሀሳብ ከተራ ድርድር የሚለይበትን አስተምረውናል። ዶክተር አለማየሁ አረዳ የሀገር አቀፍ የምክር ኮሚሽኑ ኮሚሽነሮች የሚጠበቅባቸው እያንዳንዱ የህብረተሰብ ክፍል የሚያነሳውን ጥያቄ ማስተናገድ ነውም ብለውናል። ከኮሚሽነሮቹ የሚጠበቀው ነገር አንዱ ብዬ የማስበው ውይይቱ እንዴት ነው የሚሄደው? ለምሳሌ ሁሉ አቀፍ ወይም አካታች ነው ብለናል። ህብረተሰቡ እንዴት አድርጎ ነው እዛ ውስጥ ተሳፍሮ የሚሳተፈው የሚለው ነገር ላይ እጅግ በጣም ጥንቃቄ ያለበት ስራ መሰራት አለበት። በነገራችን ላይ ህብረተሰቡ በሙሉ ይሳተፋል ሲባል ሁሉም ሰው በተገኘበት ስታዲየም እየተሰበሰበ ንግግር ያደርጋል ማለት ሳይሆን ሀሳቡ እያንዳንዱ የህብረተሰብ ክፍል የራሱ የሆነ ጥያቄ ያለው የኔ ነው የሚለው አካል ጉዳተኞችን ብትወስጂ፣ ሴቶችን ብትወስጂ፣ ወጣቶችን ብትወስጂ፣ አረጋውያንን ብትወስጂ፣ ልዩ ልዩ የህብረተሰብ ክፍል አካላት ጥያቄ አላቸው። በዚህ በኢትዮጵያ ውስጥ በተፈጠረው ሁኔታ ለምንድን ነው ለረጅም ጊዜ የሀብት ክፍፍሉና የስልጣን ክፍፍሉ በተለይም ደግሞ ከድህነት ጋር የመውጣቱ ሁኔታ በኢትዮጵያ ውስጥ እጅግ በተዛባ ነው የኖር ነው። እዛ ውስጥ ተዘፍቆ የኖረው በሙሉ ሀሳብ አለው። ይሄ ሀሳቡ እዚህ ውይይት ውስጥ መፍሰስ አለበት። ትንንሽ ወንዞች ናቸው ትልቁ ወንዝ ውስጥ የሚገቡት የውይይት ወንዝ ውስጥ የሚገቡት። የኢትዮጵያ ህብረተሰብ ከዚህ ነገር ምንድን ነው ማድረግ ያለበት? የኢትዮጵያ ህብረተሰብ አንደኛ ውይይቱ ተራ ነገር አለመሆኑን እንዲረዳ፣ የማያውቅ ከሆነ በተቻለ መጠን ለመጠየቅ የሚገባበት ቦታ ላይ መጠየቅ ነው የሚሻለው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በሚዲያ ዘርፍ እስከ ደረጃ 4 ድረስ ስልጠና መስጠት የሚያስችለውን እውቅና አገኘ። በ5 የስልጠና ዘርፎች እውቅና ያገኘው ኢቢሲ ከንድፈ ሀሳብ ባለፈ በተግባር ልምምድ የሚደረግባቸው ዘመናዊ የቴሌቪዥንና የሬዲዮ ስቱዲዮችንም አዘጋጅቷል። ስልጠናውን በቅርብ ቀን የሚጀምረው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ከተቋሙም ባለፈ ለሚዲያው ዘርፍ የሰለጠኑ ባለሙያዎችን የሚያቀርብ እንደሚሆንም ነው የተገለጸው። የተከታተለችው ሮዛ መኮንን ናት። ይህ በአዲስ አበባ ዘነበ ወርቅ አካባቢ የሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የስልጠና ማዕከል ነው። በዚህ ማዕከል በርካታ አንጋፋና ታዋቂ የሆኑ ለሀገርና ለሕዝብ የሰሩ ጋዜጠኞች የፈሩበት ተቋም ነው። አሁን ደግሞ የቴክኒክና ሙያ ትምህርትና ስልጠና ኤጀንሲ እውቅና መስጠቱን ተከትሎ የስልጠና ማዕከሉ በሁሉም ተደራሽ በሆነ መልኩ ስልጠናዎችን ለመስጠት ተዘጋጅቷል። እውቅና ያገኘንባቸው 5 የሚሆኑ ከሚዲያ ጋር ተያያዥነት ያላቸው ዘርፎች ላይ ነው። እነዚህም የብሮድካስት ጆርናሊዝም፣ ሚዲያ ማኔጅመንት፣ ብሮድካስት ቴክኖሎጂ፣ ቪዲዮግራፊ እና ፎቶግራፍ ላይ ነው። በእውቀት የተመራ ስኪል ያለው አመለካከቱ መልካም የሆነ ዜጋ ለማፍራት ነው እቅድ አድርገን እየተንቀሳቀስን ያለ ነው እና ተቋማችን ብቁ የሆነ ሰው በማፍራት ለራሳችን ፍላጎት እንዲሁም ለሀገር የሚተርፉ ዜጎችን ማፍራት ነው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን የተሰጠው እውቅና ተቋሙ በሚዲያ ዘርፍ ላይ ያለውን የካበተ ልምድ ለሌሎች እንዲያካፍል የሚረዳው መሆኑን የስራ አስፈጻሚው አቶ ፍሳ ይታገሱ ይናገራሉ። የሬዲዮና ቴሌቪዥን የብሮድካስት ስራዎች የቴክኒክ እውቀት ይጠይቃሉ፣ ክህሎት ይጠይቃሉ፣ ችሎታ ይጠይቃሉ። ይህንን የሰው ኃይል ለተቋሙ በዚህ ኢንዱስትሪ ውስጥ ለተሰማሩ ተቋማት በብቃት በብዛት በጥራት የማቅረብ ችግር አለ ኢንዱስትሪ ውስጥ። ይህንን ክፍተት ለመድፈን ነው ይሄ የስልጠና ማዕከል ወይም አካዳሚ ማቋቋም ያስፈለገው። ይሄ እውቅና ትልቅ ፋይዳ አለው ማለት ነው። ከዚህ አንጻር የኢትዮጵያ ብሮድካስቲንግ ኮርፖሬሽን የስልጠና ማዕከል ለስልጠና ያዘጋጀው እጅግ ዘመናዊ የሆነ ስቱዲዮ ነው። በዚህ ስቱዲዮ ውስጥ የሚዲያ ቴክኖሎጂው የደረሰበትን የሚያሳይ የኤችዲ ምስል ጥራት ያለው ካሜራና ሌሎች ግብአቶችም ለስልጠና የተሟሉለት ነው። ሰልጣኞች በንድፈ ሐሳብ የወሰዱትን ትምህርት በተግባር የሚያሳዩበትም ክፍል ነው። እዚህ ለስልጠና ያዘጋጀናቸው ግብአቶች አንድ የሚዲያ ወይም አንድ የፕራይቬት ሚዲያ ሊኖረው ከሚችለው ማቴሪያል በላይ ነው። እኛ ለስልጠና ብቻ ያዘጋጀ ነው። ሙሉ የተሟላ የሬዲዮ የቴሌቪዥን ስቱዲዮ አለን። የተለያዩ የቪዲዮግራፊ ማቴሪያሎች አሉና እንደ አጋጣሚ ሆኖ ደግሞ የዘርፉ የተዘጋጀ ኦኤስ የለውም ወይም ኦኩፔሽናል ስታንዳርድ የለውም ነበር እና ያን ኦኩፔሽናል ስታንዳርድ ከኛ የተሻለ ማዘጋጀት የሚችል ተቋም ባለመኖሩ የፌዴራል ቲቪቲ ከኛ ጋር በመሆን ይህን ኦኤስ በማዘጋጀት ኃላፊነቱን ለኛ በመስጠት ይህን እውቅና ሊሰጠን ችሏል። ልምዱም አቅሙም ያላቸው ሰራተኞች አሉ። በአሁኑ አደረጃጀት በስራ ክህሎት ሚኒስቴር የተካተተው የቴክኒክና ሙያ ትምህርትና ስልጠና ኤጀንሲ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የተቀመጡ መመዘኛዎችን በማሟላቱ ለስልጠና ደረጃ 4 ድረስ እውቅናውን መስጠቱን ይገልጻል። የተዘጋጁ የሙያ ደረጃዎች መኖራቸውን ቼክ አድርገናል። በሁለተኛ ደረጃ የተቋሙ ያላቸው ፋሲሊቲዎች ማለት ማሟላት የሚገባቸው የማሰልጠኛ መሳሪያዎች አሉ። እነዛን ወርክሾፖችን ባለሙያዎች ሄደው አይተው ለነዚህ ለፕሮግራም ምዝገባ ለተጠየቁባቸው ሙያዎች ሙሉ በሙሉ ማለት ይቻላል ተቋሙ አሟልቶ ተገኝቷል ማለት ነው። ግቢውን እንደ ማስተኛ ተቋምነት ምቹ ነው ወይ የሚለውን ጠቃላይ የሚታዩ ሁኔታዎች አሉ። ስለዚህ ግቢውንም ከስፋቱ አንጻር በጣም ሰፊ ካሬ ሜትር ያለው ነው። ያም እንደ አንድ ትን የሚታይ ነው የሚሆነው። ላይብራሪ ያስፈልጋል። ያም የታየበት ሁኔታ ነው ያለው። አሰልጣኞች መሆን የሚገባቸው አንደኛ ለዛ ለተፈቀደው ደረጃ የሚመጥን የትምህርት ደረጃ ሊኖራቸው ይገባል ነው። ያ ይህንን አሟልተው ተገኝተዋል። እንደዚህን በማየት ፍቃዱን የፕሮግራም ምዝገባ ፍቃዱን ልንሰጣቸው ችለናል ማለት ነው። ይህ ስልጠና ማዕከል የተቋሙን ብቻ ሳይሆን በሚዲያው ዘርፍ ላይ ያለውን የሰው ኃይል ፍላጎት ለማሟላት ግብ ተቀምጦለታል። በማቴሪያል፣ በቁሳቁስ፣ በሰው ኃይል ብቻ ሳይሆን ደግሞ ስነ ምህዳሩም አካባቢውም ለስልጠና ለትምህርት በጣም የተመቸ ነው። በዚህ ውስጥ ተማሪዎች፣ ወጣቶች ገብተው አጫጭር የኢንሰርቪስ ትሬኒንጎችን ቢያገኙ እውቀት ያገኛሉ፣ ክህሎት ያገኛሉ፣ ችሎታ ይዘው ይወጣሉ። ከዛ ሲወጡ ደግሞ ጎበዝ ጎበዝ የሆኑትን ጥሩ ውጤት ያስመዘገቡትን ወደ ኢቢሲ ውስጥ የሚቀላቀሉበት እድል ይሰጣቸዋል። ይህንን አካዳሚ ወደ ስራ በቅርቡ ስለሚገባ በዚህ ገብተው እንዲሰለጥኑ፣ እንዲማሩ፣ ችሎታ እውቀት እንዲያገኙ በዚህ አጋጣሚ ጥሪ ማድረግ ነው ፈልገው። በሚዲያው ዘርፍ አንጋፋ የሆነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከስራና ክህሎት ሚኒስቴር ጋር በጋራ የሙያ ደረጃ የማዘጋጀት ስራንም በመስራት ላይ ሲሆን እውቅና ባገኘባቸው 5 ዘርፎች የሚሰጠውን ስልጠናም በቅርብ ቀን ይጀምራል። ኢትዮጵያ ያላትን የቱሪዝም አቅም የሚያስተዋውቅና የህዝብ ለህዝብ ግንኙነት የሚያጠናክር መድረክ በዋሽንግተን ዲሲ ተካሂዷል። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ መድረኩ 120 ዓመታት የቆየውን የኢትዮጵያና የአሜሪካን ግንኙነት ለማጠናከር ያግዛል ብለዋል። ንጋት በቃና በድንቅ ባህላዊ ታሪካዊና አርኪኦሎጂካዊ መስህቦቿ ምክንያት ቱሪስቶችን ወደ ኢትዮጵያ ለመሳብ ዋሽንግተን ዲሲ የሚገኘው የኢትዮጵያ ኤምባሲ ቲንግስ ቱዱ ከተሰኘው ድርጅት ጋር በመሆን በርካታ አሜሪካውያን የተሳተፉበት ኢትዮጵያን የማስተዋወቅ ምሽት በኢትዮጵያ ኤምባሲ ተካሂዷል። የኢትዮጵያን ባህላዊና ታሪካዊ እሴቶች በሚያሳየው ዝግጅት መደሰታቸውንና ኢትዮጵያንም የቱሪዝም መዳረሻቸው እንደሚያደርጉ ተናግረዋል። የዝግጅቱ ተሳታፊዎች ጥሩ ጊዜ አሳልፌያለሁ። የኢትዮጵያን ባህል፣ ሙዚቃና ሌሎችንም ነገር ተመልክቻለሁ። ለምሳሌ ሉሲ ኢትዮጵያ መገኘቷን አላውቅም ነበር። ይህ ሁሉ ቅርስ በኢትዮጵያ መኖሩ በጣም የሚያስደስት ነው። ኢትዮጵያን መጎብኘት እፈልጋለሁ። I have learned so much today. I
I came in not knowing a whole lot about Ethiopia in all honesty. ዛሬ ብዙ ነገር ተመረያለሁ። እነስ ለመናገር ወደዚህ ዝግጅት ስመጣ ስለ ኢትዮጵያ ብዙ ሳላውቅ ነው። አሁን ግን ባህሉን፣ ህዝቡን ያለውን የኢኮኖሚ እንቅስቃሴ በመጠኑም ቢሆን ተረድቻለሁ። የትኛውንም እድል ሳገኝ ኢትዮጵያ መጎብኘት ነው የምፈልገው። I would love to as soon as like it's ኢትዮጵያ መጎብኘት ፈልጋለሁ። አሁን ያለው የኮቪድ ወረርሽኝ ቀንሶ የእንቅስቃሴ ገደብ ሲነሳ ወደ ኢትዮጵያ መሄድ ፈልጋለሁ። My wife and I are going to travel to Africa. እኔና ባለቤቴ አፍሪካን የመጎብኘት እቅድ አለን። ኢትዮጵያም አንዷ ትሆናለች። በተለይ ውብ የሆነችውን አዲስ አበባ ከተማን ማየት ፈልጋለሁ። ከመቶ ዓመት በላይ ለዘለለው የኢትዮጵያና የአሜሪካ የህዝብ ለህዝብ ግንኙነት መጠናከርና ለቱሪዝም መስህብ ይህን መሰሉ ዝግጅት ጠቀሜታው የጎላ ነው ብለዋል አምባሳደር ፍጹም አረጋ። እስካሁን ያዩትን በሙሉ ተመልክተው በጣም ደስታቸውን እየገለጹ ነው። መቼ ነው ኢትዮጵያን የምናየው በሚልም እየተነሳሱ ይገኛል። ይህ እንግዲህ መንግስት ለመንግስት የሚደረገው ከ120 ዓመት በላይ የሆነው ግንኙነት እንዳለ ሆኖ ህዝብ ለህዝብ ደግሞ እንዲህ አይነት ግንኙነቶችን ማጠናከርም ወሳኝ በመሆኑ ከዛ በመነሳት ነው እንግዲህ እንዲህ አይነት ነገሮችን እያካሄድን ያለ ነው። በዚሁ ምናልፈው ከውጭ የመረጃ ምንጭ ያገኘነው ዜና ነው። ሩሲያ በምስራቃዊ ዩክሬን ወታደሮቿን ማስገባት መጀመሯን ተከትሎ ምዕራባውያን በሞስኮ ላይ ማዕቀብ እየጣሉ ናቸው። የአውሮፓ ህብረት፣ አሜሪካ፣ ጀርመን፣ ብሪታንያና ካናዳ ደግሞ ከማዕቀቡን ባሻገር ለኬቭ ድጋፍ ለማድረግ ተጨማሪ ኃይል እናሰማራለን ማለታቸው ደግሞ ውጥረቱን አባብሶታል ነው የተባለው። ዝርዝሩን ያዘጋጀው ፋሲካው ታደሰ ነው። ላለፉት 8 አመታት የሰላም አየር ያልነፈሰበት በቤላሩስ መዲና ሚንስክ በ2015 የተኩስ አቁም ስምምነት ተፈርሞ ከቦምብ ውርጅብኝ አላረፈው ምስራቃዊ ዩክሬን ዶንባስ ክልል ውጥረቱ ግሏል። ኬቭ ገሸሽ ስታደርገው ፈጥና መድረስን የመረጠችው ሞስኮ በዶንባስ ለሚገኙት ዶኔስክና ሉሃንስክ ነጻነት እውቅና መስጠቷ የአካባቢውን አየር በስጋት ሞልቶታል። ቀድሞውንም ለአካባቢው ነዋሪዎች ውሃና መብራትን ጨምሮ መሰረታዊ አገልግሎቶች ያቀረበች ተገንጣይ ታጣቂዎችንም ታስታጥቅ ነበር የተባለችው ሞስኮ ከሁለቱ ሪፐብሊኮች ጋር የደህንነትና ኢኮኖሚ ትብብርን ተፈራርማለች። የሀገሪቱ ምክር ቤት ዱማም የሩሲያ ወታደሮች ወደ ዶንባስ ዘልቀው እንዲገቡ ድምፁን ሰጥቷል። የሳተላይት ምስሎችን የሚያጣቅሱ ምዕራባውያንና ኔቶ ሞስኮ ወታደሮቹን ማስገባቷን እየተናገሩ ነው። ተቃውሟቸውን እያሰሙ ነው በማዕቀብ። አሜሪካን በፕሬዝዳንቷ ጆ ባይደን በኩል ቀዳሚ ነው፣ ተከታዩ ይበልጥ አስፈሪ ነው ያለችውን ማዕቀብ ይፋ አድርጋለች። በሁለት ግዙፍ የሩሲያ ባንኮች የባለጠጎችና የባለስልጣናት ቤተሰቦች ላይ የተጣለው ማዕቀብ ሩሲያን ከምዕራቡ የፋይናንስ ስርዓት የሚለይ ነው ተብሏል። ከሞስኮ ጋር ለመግጠም ሳይሆን ኬቭን ለማገዝ ተጨማሪ ወታደሮችና መሳሪያዎችን እንልካለን ሲሉም ባይደን ተደምጠዋል። የአውሮፓ ህብረት 351 የሩሲያ ምክር ቤት አባላት ላይ ማዕቀብ በመጣል ዘመቻውን ተቀላቅሏል። ጀርመንም የ11 ቢሊዮን ዶላሩን ግዙፍ የነዳጅ ማስተላለፊያ መስመር የኖርድ ስትሪም 2 ስምምነትን ሰርዣለሁ ብላለች። በአምስት የሩሲያ ባንኮችና 3 ባለጠጎች ላይ ማዕቀብ የጣለችው ብሪታንያ ከ460 በላይ ወታደሮችን ወደ ላቲቪያ ለመላክ ተዘጋጅቻለሁ እስካለችው ካናዳ ምዕራባውያን ተናበው በክሬምሊን ላይ ማዕቀብን እያዥጎደጎዱ ነው። ጃፓንና አውስትራሊያ በዛሬው ዕለት በሞስኮ ላይ አዲስ ማዕቀብ ለመጣል ቀጠሮ ይዘዋል። የሩሲያን ውሳኔ ምዕራባውያኑ ሉዓላዊነትን የተዳፈረ የማያባራ የመሬት ወረራ ጥማቷ ማሳያ አድርገውም ቢያቀርቡት የቭላድሚር ፑቲን ሀገር አይደለም ስትል ትሞግታለች። አሁን ደርሳችሁ ተቆርቋሪ የምትመስሉት ነገር አስገራሚ ነው። ባለፉት 8 ዓመታት ስለ ዶንባስ ትንፍሽ ሳትሉ አሁን ወቃሽ ሆናችሁ የመቅረብ ሞራል አላችሁ ወይ ስትልም ትጠይቃችኋለች። በጆርጂያ በ2008 እንዳደረግነው በዶንባስም ዘላቂ ሰላም ሰፍኖ ሕፃናት በተወለዱበት ቀይ እንዲያድጉ ተገቢውን ድጋፍ እናደርጋለን እያለቻቸውም ነው። የሀያላኑ ሰጥ አገባ ኬቭን የእጅ አዙር መፋለሚያ አድርጓት ትኩሳቷ እያደር እየጨመረ ነው። ከእኛ ጋር ስለምትሆኑ እናመሰግናለን። ከአፍታ ቆይታ በኋላ 7 ሰዓት ላይ ኢቲቪ 4 ማዕዘን ይመለሳል።